አሰልጣኝ በረከት ጨዋታው እንዴት ነበር? አዎ ጨዋታው ጥሩ ፍክክር ታይቶበታል። እኛ በጥሩ ተነሳሽነት ነበር ለጨዋታው የቀረብነው። ግን ያልታሰቡ ነገሮች የጨዋታ አቀዳችንን አበላሽተዋል። መጀመሪያዎቹ 10-15 ደቂቃ ሁለት የቡድኑ ወሳኝ ተጫዋቾች በተለያዩ ጊዜ በጉዳት መውጣታቸው የቡድኑን ቅርጽ በተወሰነ መንገድ አበላሽቶብናል። ከዛ በተረፈ ግን የተጫዋቾች መውጣት ያለ ነው። በሌሎች ልጆች ተክተን ወደ ጨዋታ ሪትም ገብተናል። ግን ከጨዋታው እኛ መቆጣጠር በማንችልበት ሁኔታ አንድ ነጥብ እንደተነጠቅን አድርጌ ነው የማስበው። ጨዋታውን መቆጣጠር በማንችልበት ሁኔታ ነው ጎል የተቆጠረብን። ምናልባት በዳኛውና በመስመር ዳኛው መካከል ያለው ግንኙነት ምን እንደሆነ አላውቅም። ያው ብዙ ጊዜ ፊልሞች ደግሞ ሲታዩ ይሄ ነገር ክሊር ይሆናል ብዬ አስባለሁ። ግን ለእኛ የሚሰጠን ምንም ነገር የለም። በጨዋታው ማግኘት የሚገባንን ነገር አላገኘንም በውጫዊ ምክንያቶች። ውጫዊ ምክንያት ስትል ጎሉ የገባበት ነው ወይስ ሌላ መንገድ አለ? አንደኛ በጨዋታው የኃይል አጨዋወት በጣም ተፈቅዷል። የኃይል አጨዋወት እና ለተመሳሳይ ጥፋቶች ተመሳሳይ ቅጣቶች እንዲሰጡ እንጠብቅ ነበር። ሌላው ደግሞ ጎሉ ሲገባ የመስመር ዳኛው አንስቶ ነበር እና እሱ ባነሳበት ሁኔታ ተከላካዮቻችን ተዘናግተው በቆሙበት ሁኔታ ነው ጎል የገባው እና ምናልባት ማች ኦፊሻሎች ይህንን ፊልሙን ካዩ በኋላ ምን እንደሚሉ አላውቅም። ግን የእኛን ተጫዋቾች የአራጋቢው ማንሳት አዘናግቷቸዋል። በዛ ሪያክሽን ነው ጎል የገባው። ከሶስት ጨዋታ በኋላ ጎል አላስቆጠራችሁም። በአንጻሩም ከሁለት ጨዋታ በኋላ ነው ጎል አስተናግዳችሁት እና እዚህ ጋር ምን ነበር ልክ አልነበራችሁት? አዎ በማጥቃቱ ረገድ እንዳልኩት የተጫዋቾች ቅያሪ ሙሉ የማጥቃት ኃይላችንን እንዳንጠቀም ገድቦናል። የቅዱስ ጊዮርጊስም አቀራረብ በደንብ የተከላካይ መስመሩ ወረድ ብሎ ስለተጫወተ የፔኔትሬሽን ፓሶችን ማግኘት አልቻልንም እና የማጥቃት አማራጭ እንደዛም ሆኖ የጎል እድሎችን ፈጥረናል። ክሊር ባይሆንም የጎል እድሎችን ፈጥረናል። ግን ያው የመጨረስ ችግር አለብን። ከዚህ በፊት ባሸነፍናቸው ጨዋታዎችም ጎል የመጨረስ ችግሮች ነበሩብን። እዛ ላይ ሰርተን ደግሞ የተሻለ ቡድን ከረፍት በኋላ ይዘን እንቀርባለን። ቅድም እንዳልከው ገና በመጀመሪያው ደቂቃ ላይ ሁለቱ የቡድን ቁልፍ ተጫዋቾች መጎዳት፣ ተቀይሮ መውጣት በውጤቱ ላይ ተጽዕኖ አድርጓል? አዎ ሁለቱ ተጫዋቾች በጣም የቡድኑ ወሳኝ ተጫዋቾች ናቸው። ልምድ ያላቸው ናቸው። ሊጉ ላይም ረጅም ልምድ አላቸው። የእኛን ቲም በማረጋጋት የጨዋታ መንገዳችንን በማስኬድ ብዙ የረዱን ልጆች ናቸው እና እነሱ ያልታሰበ ጉዳት በጊዜ ማግኘታቸው ቅያሬዎቻችንና የቡድን ቅርጻችንን በተወሰነ መንገድ አበላሽቶብናል። የእነሱ መውጣት ኢፌክት አለው፣ ግን እነሱ ስለወጡ ብቻ አይደለም የተሸነፈ። አሁን በብሔራዊ ቡድን ጨዋታ ምክንያት ውድድሩ በተወሰነ ጊዜያት ይቋረጣል እና የእረፍት ጊዜው የምታስበው? ከዚህ በፊትም ያው በእረፍት ጊዜያችን ተጠቅመን በደንብ ክፍተቶቻችን ላይ ሰርተን ነው ተመልሰን የተሻለ ነገር ማግኘት የቻልነው። አሁንም ያንን መንገድ ነው የምናስኬደው። በእረፍት ጊዜያችን ችግሮች፣ ጥቃቅን ችግሮች አሉብን። እነሱን አስተካክለን ጠንካራ ቡድን ይዘን እንቀርባል። አመሰግናለሁ። አሰልጣኝ ፋሲል፣ አጠቃላይ ጨዋታው እንዴት ነበር? ጨዋታው በጣም ጥሩ ነው ብዬ ነው የማስበው። በተለይ መጀመሪያው 45 በደንብ ጨዋታውን ተቆጣጥረን ዶሚኔት አድርገን ተጫውተናል። ምናልባት በዛ ጊዜ ያገኘናቸውን የግብ ዕድሎች ተጠቅመን ቢሆን ኖሮ በጊዜ ጨዋታውን መጨረስ እንችል ነበር። ሁለተኛውም 45 ያው ጨዋታውን ማሸነፍ ስለፈለግን ተጫዋቾቻችን ትንሽ ጭንቀት ውስጥ ነበሩ፣ ግን መጨረሻ ላይ የልፋታችንን አግኝተናል ብዬ አስባለሁ። ቡድን ካስቆጠራቸው 7 ጎሎች 3ቱን አማኑኤል 3ቱን ፍጹም ነው እና እነሱን ታርጌት ያደረገ ጨዋታ መንገድ ነው ወይስ አይደለም? እነሱን ታርጌት ያደረገ ጨዋታ መንገድ አይደለም። ሁሉንም በማጥቃቱ ሜዳውን በደንብ አስፍተን የምናገኛቸውን ስፔሶች ለመጠቀም ነው ብዙ ጊዜ የምንሞክረው። ዛሬ በምንፈልገው መልኩ እንዳልኩ በመጀመሪያው 45 እነዛ የምንፈልጋቸውን ስፔሶች በደንብ አግኝተ ተጠቅመናል። የፐርፌክሽን ጉዳይ ነው፣ ጎሉን የማግባትና ያለማግባት ጉዳይ ነው። አማኑኤል በጣም ጎበዝ አጥቂ፣ ጎሎችን በቀላሉ ማግባት የሚችል ነው። ዛሬ ግን በመጀመሪያው 45 ሌሎችም ኳሶች አምኩኗል። ፍጹሜም ዛሬ ቀኑ ስላልሆነ ነው እንጂ እንቅስቃሴያቸው በጣም ጥሩና ለተጋጣሚዎቻችን አስፈሪ እንደሆነ ይገባኛል። ቡድን ከጨዋታ ጨዋታ መሻሻሎችን፣ እድገቶችን እያሳየ ነው እና ጥሩ ጥንካሬ የቱ ጋር ነው ልታስበው?
እንግዲህ እንደ ቡድን ነው መጫወት የምንፈልገው። በጣም ወጣቶች ናቸው። አዲስ ቡድን እየገነባን ነው ብዬ ነው የማስበው። ብዙዎቹ ባለፉት ዓመታቶች የመጫወት እድል ያላገኙ ናቸው። እነሱን በስነ ልቦና በአካል ብቃት ከፍ አድርገን ጊዮርጊስ የሚተማመንበት ደጋፊ የሚደሰትበት ቡድን ለመስራት ጥረት እያደረግን ነው። በተለይ መሀል ሜዳ ላይ ብዙ ማሻሻል ብዙ በምንፈልገው መልኩ ኳስን ወይም ደግሞ ጨዋታውን ተቆጣጥረን ለመጫወት መሀል ሜዳ ላይ በደንብ መስራት ይጠበቅብናል ብዬ አስባለሁ። ከረፍት መጣችሁ፣ አሁን ደግሞ በብሔራዊ ቡድን ምክንያት ሊጉ ላልተወሰነ ጊዜ ይቋረጣል። ይሄ ጠቀሜታ አለው ወይስ? ጠቀሜታ አለው ብዬ ማሰብ አልችልም። ለምን? ፕሪሲዝን አንዴ ነው፣ የዝግጅት ጊዜ አንዴ ነው። እኛ ሀገር ደግሞ እንደ ድሎ ነው ያው ካለን ፋሲሊቲ ከብሔራዊ ቡድን ጋር ከተለያየ መንገድ ጋር ሁልጊዜ ሊጎቹ የሊግ ጨዋታዎች እየተቆራረጡ ነው የሚደረጉት። ያ አሰልጣኝ ፕላን በሚያደርግበት ሁኔታ ላይ ተጫዋቾች ያላቸውን ሪትም ጠብቀው እንዳይሄዱ ያደርጋል ብዬ አስባለሁ። እና ያው ብሔራዊ ግዴታ ቢሆንም እንደ አሰልጣኝ ግን ለሁሉም ቡድኖች ጎጂ ነው ብዬ አስባለሁ። ባለፈው ሳምንት ከጋሻ ስራታ የረፍት ምክንያት ይህን ጨዋታ ብናሸንፍ መታሰቢያነቱን ለሱ እናደርግ ነበር ብለን ነበር እና ዛሬ አሸንፋችሁ የተለየ ስሜት ውስጥ ነበራችሁ እና ምክንያቱ ይሄ እውነት ነው? ባለፈው ሳምንት የበለጠ በጣም እንድናሸንፍ ፈልጌ ነበር። ለምን? ይህንን ታላቅ ሰው በዛ ውጤት ማሰቡ እንፈልግ ነበር። ዛሬ ግን ተጫዋቾቻችን ባደረጉት ተጋድሎ የተገኘውን ውጤት በጣም ሁሌም ለመወደው ለማከብረው እየሰራቸው መልካም ስራዎች ሁሉ በልብ ያሉ ለእሱ ይህንን ማስታወሻ እንሰጣለን። አመሰግናለሁ።